نقدر سيبلاش تداري سيفرس سيوت أنا سيورد أتايا نجم يمتلو سويتش غنزبي لا يخزيابيرن كلا نقص سيبلاش نديت خزيابيري كرا كرل إسو كراسو غار كميسارو تغار نوميسارو يال كتر كاو أبك أي كرا كرل تداري لا أنت نقصني ستل خزيابير تداري نتبقى أغر غلوت لا أنت نقصني ستل خزيابير أغر غلوت نتبقى غنزبي لا أنت نقصني ستل خزيابيري كرا كرل لا أمنت يلا لوسو أي تازز يمائي تازز سو أي ستم يمائي ست سو أي باركم هناو كالكوليشن بتك أراني ستايوت يم ميامن سو يتازازال يميتازاز سو يسطال يميسط سو يباركال የመጽሐፍ ቅዱስ ክፍል ማቴዎስ ወንጌል ምዕራፍ 2 ከቁጥር 11 ጀምሮ ያለው ክፍል ነው ምናየው ወደ ቤትም ገብተው ህፃኑን ከእናቱ ከማርያም ጋር አዩት ወድቀውም ሰገዱለት ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርበም አቀረቡለት ወደ ሄሮድስም እንዳይመለሱ በህልም ተረርተው በሌላ መንገድ ወደ አገራቸው ሄዱ ይላል ምዕራፍ 2 ቁጥር 11 ላይ ያለው ቃል በጣም የሚያስገርም ነው ወደ ቤትም ገብተው ህፃኑን ከእናቱ ከማርያም ጋር አዩት ወድቀው ሰገዱለት የመጀመሪያው ህፃኑን ከእናቱ ከማርያም ጋር ምናሉት አዩት እስኪ አዩት በሉት የመጀመሪያው ከመስገዳችን ከመስጠታችን ምንም ነገር ከማድረጋችን በፊት ኢየሱስን ማየት አለብን ኢየሱስን ካያችሁ ምንም ለማድረግ አትቸገሩ ኢየሱስን ያየ ሰው ኢየሱስን የተመለከተ ሰው ኢየሱስን የቀመሰ ሰው ከኢየሱስ ጋር ህብረት ማድረግ የጀመረ ሰው ገንዘቡን ለመስጠት ጊዜውን ለመስጠት እድሜውን ለመስጠት አይቸገርም ህፃኑን ከእናቱ ከማርያም ጋር ምን አሉት አዩት ኢየሱስን ያላየ ሰው መስገድ አይችልም ኢየሱስን ያላየ ሰው ዕጣን ከርበ ማቅረብ አይችልም ኢየሱስን ያላየ ሰው ሙሉ አምልኮ ማምለክ አይችልም ኢየሱስን ማየት ይቀድማል እናንተ ኢየሱስን ያያችሁ እንኳን ደስ ያላችሁ አሜን እናንተ ኢየሱስን አይታችኋል እንኳን ደስ ያላችሁ አሜን አንተ ኢየሱስን አይተሃል ማቴዎስ ወንጌል ምዕራፍ 2 ቁጥር 11 ላይ ሰባ ሰገሎች ኢየሱስ ወዳለበት ስፍራ መጡ ይላል ኢየሱስ ወዳለበት ስፍራ የመጡ ሰባ ሰገሎች ህፃኑን ከእናቱ ከማርያም ጋር አዩት ይላል የነገስታት ንጉስ የሆነውን ኢየሱስን አዩት ወደ ተወለደው ብላቴና ሲመጡ ባዶ እጃቸውን አልመጡም ስጦታ ይዞ ነው የመጡት በክብር ነው የመጡት በሙሉ ኃይል ነው የመጡት ዕጣን ከርበ ብርና ወርቅ ይዞ ነው የመጡት ለምን ስለሚገባው ለምን የሁሉ ባለቤት ስለሆነ ለምን ብርም ወርቅም የሱ ስለሆነ የመጀመሪያው ህፃኑን ከእናቱ ከማርያም ጋር አዩት ይልና ሁለተኛው ወድቀው ምን አሉለት ሰገዱለት ሲያዩት ስግደት የሚገባው ሆነ ሲያዩት አምላክ ሆነ ሲያዩት ንጉስ ሆኖ ታየ ሲያዩት የሚሰገድለት አምላክ ሆነ ካልኩሌት ሲታደርጉት የማይመጣ ሂሳብ ነው አንድ ትልቅ ሰው ለአንድ ህፃን መስገድ መናገር የማይችል ማውራት የማይችል የመጀመሪያው አዩት ሁለተኛው ምን አሉለት ሰገዱለት ሶስተኛው ሳጥኖቻቸውንም ከፍተው እጅ መንሻ ወርቅና ዕጣን ከርበም አቀረቡለት አዩት ሰገዱለት ሳጥኖቻቸውንም ከፍቶ ወርቅ ዕጣንና ከርበ አቀረቡለት በአፍ ብቻ የምናመልክ ከሆነ አምልኳችን ሙሉ አይሆንም አምልኳችን ሙሉ የሚሆነው ከስጦታ ጋር ነው ይሄ መቀበል ያለብን የመጽሐፍ ቅዱስ እውነት ነው ሰግደናል ደና ሁን ብሎ አልሄዱ ለምን ይቀራል አምልኳችን ሙሉ እንዲሆን ስግደታችን ሙሉ እንዲሆን ለአንተ የሚገባውን እናደርጋለን አሉ አምልኳችን ሙሉ መሆን የምችለው ለእግዚአብሔር የሚገባውን ስናደርግ ነው ገንዘብ የምንሰጠው ቸርች መተን ወንበር የምንወለውለው አዳራሹን የምናጥበው በእውቀታችን የምናገለግለው እግዚአብሔርን ባለጠጋ ለማድረግ አይደለም እግዚአብሔር በሰው ገንዘብ ባለጠጋ አይሆንም ሰው ግን በእግዚአብሔር ባለጠጋ ይሆናል ለዚህ ነው መጽሐፍ ቅዱስ ምሳሌ ላይ የእግዚአብሔር በረከት ሰውን ባለጠጋ ታደርጋለች ወድቀን ብንሰግድ ዘለን ጨፍረን ብናመልክ አምልኳችን ሙሉ አይሆንም ሙሉ የሚሆነው ሙሉ አገልግሎት ስንሰጥ ነው ሰባ ሰገሎች ለተወለደው ብላቴና ወድቀው ከሰገዱ በኋላ ሳጥኖቻቸውን ከፍቶ ብር ዕጣንና ከርበ አቀረቡለት ምንም ለማድረግ ኢየሱስን ማየት ይቀድማል
እሳኑ ወደ ተወለደበት ስፍራ የመጡት ሰባ ሰገሎች ወድቆ ከመስገዳቸው በፊት ሳጥኖቻቸውን ከፍቶ ውድ የሆነውን ስጦታ ከመስጠታቸው በፊት ኢየሱስን ነው ያዩት። አይናችን ኢየሱስን ይይ፣ ልባችን ኢየሱስን ይይ። ኢየሱስን በሙሉ መንፈስና በሙሉ ልብ ካላየን ቤታችን ውስጥ ያለውን ነገር እንደብቃለን። ለመስጠት ውስጣችን ፍቃደኛ አይሆንም። ለምን? በሙሉ ልብ ስላላየን። ለምን? በሙሉ መንፈስ ስላልተረዳን። በሙሉ ልባችሁ ኢየሱስን ስታዩት እሱ ያደረገላችሁ ነገር በደንብ ሲገባችሁ ምንም ለማድረግ አትቸገሩ። እንደገና ኢየሱስን ማየት ይሁንላችሁ። ጳውሎስ ኢየሱስን በሙሉ ልቡ ስላየ ነው ለወንጌል ሁሉን አደርጋለሁ ያለው። ለወንጌል ስንቱን አደርጋል? ሁሉን አደርጋል። ገንዘብ ብቻ አይደለም ለወንጌል፣ እውቀት ብቻ አይደለም ለወንጌል። ለወንጌል ሁሉን አደርጋለሁ ማለት ነፍሰንም ሰጣለሁ፣ ደመንም ሰጣለሁ፣ ዘመንንም ሰጣለሁ፣ ገንዘብንም ሰጣለሁ፣ እውቀትንም ሰጣለሁ። በተሰጠኝ እጄ ውስጥ በገባው ነገር ሁሉ ወንጌልን አገለግላለሁ። በኔ ዘመን ወንጌል ብቻ ይሰለጥናል። በኔ ዘመን ወንጌል ብቻ ይሰለጥናል። ሞት እንዲቀጥል፣ ጦርነት እንዲቀጥል፣ ሀዘን እንዲቀጥል እኮ በየቀኑ 10 ሚሊዮን 50 ሚሊዮን 30 ሚሊዮን ትራንስፈር የሚያደርግ ሰው አለ እኮ። ሞት እንዲቀጥል፣ ጦርነት እንዲቀጥል፣ ሰው እንዲሞት ከአካውንት ወደ አካውንት በየቀኑ በሚሊዮን የሚያንቀሳቅሱ ሰዎች አሉ። በገንዘባቸው እርኩሰትን የሚያስፋፉ፣ በገንዘባቸው ደም የሚያፈሱ። እኛ የተጠራነው ለወንጌል ነው። ገንዘባችን የወንጌል ነው። ንብረታችን የወንጌል ነው። እውቀታችን ለወንጌል ነው። ዘመናችን ሁሉ ለወንጌል ነው። ሐዋርያት ሥራ መጽሐፍ ላይ ሁለት ሰዎችን እንመለከታለን። አንደኛው ፓርት ወንጌልን እንዲሰብኩ ጥሪ የደረሳቸው ሰዎች ናቸው። ሁለተኛው በፋይናንስ እንዲያገለግሉ የተጠሩ ሰዎች ናቸው። እነዚህ ሰዎች ምን ያደርጋሉ? ንብረታቸውን፣ ሀብታቸውን፣ መሬት፣ ንብረት እየሸጡ አምጥቶ በሐዋርያት እግር ስር ያስቀምጣሉ። ድሃ ሁሉ አልነበረም። በስማቸው የተሰራ ካርታ ፕላን የለም፣ ልብሬ የለም፣ ይዞታ የለም። ማንም የማንም ዝም ብሎ ይጠቀማል። በጣም የሚገርም የነፃነት ጊዜ ነው። በጣም የፍቅር ዘመን ነበር። ሰው በደስታ መሬቱን ሽጦ ንብረቱን ሽጦ ገንዘቡን አምጥቶ ከእግራቸው ስር ያስቀምጣል። ለምን? በገንዘብ እንዲያገለግሉ የተጠሩ ሰዎች ነበሩ። እነ ጳውሎስ፣ እነ ጴጥሮስ፣ እነ ዮሐንስ፣ እነ ሉቃስስ እግዚአብሔርን ወንጌል እንዲሰብኩ ጥሪ ነው የደረሳቸው። ሐዋርያት ሥራ ምዕራፍ 3 ላይ በምትመለከቱበት ጊዜ ጴጥሮስ ምንድን ነው ያለው? ብርና ወርቅ የለንም፣ ያለንን ግን እንሰጣለን። ከእናቱ ማፀን ሲወለድ ሽባ ሆኖ ለተወለደው ሰው በመንገድ የሚያልፉ ሰዎች ገንዘብ ይሰጣሉ። ለምን? ገንዘብ ስላለ። እነዚህ ሰዎች ግን ብርና ወርቅ የለንም፣ ያለንን ግን እንሰጣለን። ያለን ኢየሱስ ነው አሉት። በጌታ በኢየሱስ ክርስቶስም ተነስና ተመላለስ አሉት። ገንዘብ አካውንት ውስጥ ከገባ በኋላ አይደለም ስጦታ የሚጀምረው። ስጦታ ከእምነት ነው የሚጀምረው። ሰው ማይሰጠው ገንዘብ ስለሌለ አይደለም፣ ስላላመነ ነው። ካደረገ የሚከስር ይመስለዋል። ከአካውንቱ አውጥቶ ገንዘብ ሲሰጥ ቸርች ውስጥ መጥቶ የሆነ እውቀቱን ኢንቨስት ሲያደርግ፣ ለምን ይሄን እውቀት የሆነ ቦታ ላይ እኮ እንደዚህ አድርጌ ቢሰራ በሁለት ሰዓት ውስጥ 20,000 ያገኛለሁ፣ ቸርች ውስጥ ዝም ብዬ ጊዜ ማጥፋት ምን ያደርጋል ይላል። ለእውቀቱ ይሰስታል። አሉ እኮ የሚገራርሙ ሰዎች አሉ፣ ቸርች ውስጥ የሚወጡ ብዙ ኮስቶችን መቀነስ የሚችሉ በእውቀት እንዲሁ ካሽ ቆጥሮ ሰጥቶ ሳይሆን ቴክኒካል ነገር በመስራት ብቻ ወጪ መቀነስ የሚችሉ ሰዎች አሉ። ግን ምን ይሰራሉ? ሂሳብ ይሰራሉ። ቸርች ውስጥ ቀን ሙሉ ቢሰራ ጌታ ይባርክ ነው። ከተማ ወጥቼ ነካ ነካ ካረኩ 20,000 ነው ይላሉ። ስለዚህ ከተማ መዋል ይሻላል፣ ቸርች ውስጥ ቀን ሙሉ ውዬ ጌታ ይባርክ ምን ያደርግልኛል ይላሉ። በገንዘብ ስለሚሰሩ እውቀታቸው ደግሞ ዩኒቨርሲቲ ገብቶ ያገኙ ስለሚመስላቸው። እኛ ውስጥ የክርስቶስ እውቀት አለን። የለበስነው ልብስ የሱ ነው። ኪሳችን ውስጥ ያለው ገንዘብ የሱ ነው። ምናወራው አፍ የሱ ነው። ምንንቀሳቀሰው እግር የሱ ነው። ያደረግነው ጌጥ፣ የአንገት የእጅ የሱ ነው። የሱ ያልሆነ እኛ ቤት የለም። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁ። ሰባ ሰገሎች ወደ ተወለደው ሕፃን የመጡት ወድቀው ከሰገዱለት በኋላ ሳጥኖቻቸውንም ከፍቶ እጅ መንሻ ከሰጡ በኋላ ወርቅና ዕጣን ከርቤ ካቀረቡለት በኋላ ቁጥር 12 ላይ ወደ ሄሮድስም እንዳይመለሱ በህልም ተረድተው በሌላ መንገድ ወደ አገራቸው ሄዱ። በሌላ መንገድ ገዳዩ እንዳያገኛቸው ባለፈው መንገድ አትሄዱም አላቸው። ምክንያቱም በሙሉ ልብ አመልካችሁኛል፣ እኔ አቅጣጫ አሳያችኋለሁ አለ። በሙሉ ልብ የምታመልኩ ከሆነ፣ በሙሉ መንፈስ የምታመልኩ ከሆነ
በተሰጣው ነገር ሁሉ ለእግዚአብሔር የምትሆኑ ከሆነ እግዚአብሔር በዚህ ዓመት አቅጣጫ ያስቀይራል ገዳዩ ባለበት መንገድ እንዳትሄድ ያደርጋል በሌላ መንገድ ይመራሃል በሙሉ መንፈስ የሚያመልኩት በሙሉ አምልኮ የሚያመልኩት በሙሉ ኃይል የሚያመልኩት በዚህ ዓመት በሌላ መንገድ ይሄዳሉ በሌላ መንገድ ይሄዳሉ በሌላ መንገድ ይሰራሉ በሌላ መንገድ ያንቀሳቅሳሉ ሄሮድስ እንዳጠፋቸው በገዳዩ እጅ እንዳይገቡ ከሰገዱ በኋላ ሳጥኖቻቸውን ከፍቶ ለሕፃኑ እጅ መንሻቸውን ካቀረቡ በኋላ ሙሉ አምልኮ ለእግዚአብሔር ካቀረቡ በኋላ እግዚአብሔር በህልም መጥቶ በዚህ መንገድ አትይዱ በሌላ መንገድ በገንዘባችሁ እግዚአብሔርን የምታገለግሉ በእውቀታችሁ እግዚአብሔርን የምታገለግሉ በተሰጣችሁ ነገር እግዚአብሔርን የምታገለግሉ የእግዚአብሔር በሆነ ነገር እግዚአብሔርን የምታገለግሉት 2015 ክፉ እንዳያገኝ አሜን ሞት እንዳያገኝ አሜን ጥፋት እንዳያገኝ አሜን ሐዘን እንዳያገኝ አሜን ስብራት እንዳያገኝ አሜን በሌላ መንገድ ትሄዳለህ አሜን በሌላ መንገድ ትመራለህ አሜን በሌላ መንገድ ትወጣለህ ትገባለህ አሜን ኢየይ ኢየይ ኢየሱስ በትዳሬ ላይ ንጉስ ነው ኢየሱስ በአግልግሎት ላይ ንጉስ ነው ኢየሱስ በጤናዬ ላይ ንጉስ ነው አሜን ኢየሱስ በማንቀሳቀሰው ነገር ሁሉ ላይ ንጉስ ነው አሜን ኢየሱስ በክራይስት አርሚ ላይ ንጉስ ነው አሜን ኢየሱስ በህይወታችን ላይ ንጉስ ነው አሜን ኢየሱስ በማስበው ነገር ሁሉ ላይ ንጉስ ነው አሜን የበላይ እሱ ብቻ ነው አሜን ምዕራፍ 2 ቁጥር 12 ላይ ያለው ቃል በጣም ነው የሚገርመኝ ወደ ሄሮድስም እንዳይመለሱ በህልም ተረድተው በሌላ መንገድ ወደ አገራቸው ሄዱ ለእግዚአብሔር ሙሉ አምልኮ ባቀረቡበት በዛች ሌሊት እግዚአብሔር ወደ እነሱ መጣና በህልም አናገራቸው በመጣችሁበት መንገድ እንዳትሄዱ ገዳዩ ስላለ በሌላ መንገድ ትሄዳላችሁ አሜን በእውነት ላችኋለሁ ነጋዴዎች እግዚአብሔር መንገድ ያሳያቸዋል አሜን ተማሪዎች እግዚአብሔር መንገድ ያሳያቸዋል አሜን እስካሁን ያላያችሁት አዲስ መንገድ አሜን እስካሁን ያልሰማችሁትን አዲስ መንገድ አሜን እስካሁን ያረጋጋችሁት አዲስ መንገድ አሜን እግዚአብሔር ያሳያቸዋል አሜን እግዚአብሔር ያሳይሻል አሜን እግዚአብሔር ያሳየናል ራፋ ሴኬቲያ በጥቅምት ወር በተመላለስከው መንገድ አትሄድም አሜን ህዳር ሌላ መንገድ አለ አሜን በሚቀጥለው ሌላ መንገድ አለ አሜን እግዚአብሔር በእያንዳንዱ ቀን በአዲስ መንገድ ይመራቸዋል አሜን አዲሱ መንገድ ይሰጣቸዋል አሜን ዋርተኛ ቆሞ ሲጠብቅ በሌላ መንገድ ማምለጥ አሜን መተተኛ በፎቶ ላይ ቀንና ሌሊት እየረገመ በሌላ መንገድ መሄድ አሜን አስማተኛ ስምን እየጠራ አመድ እየበተነ እሳት ያነደደ ጪስ ያየ ስረግም በሌላ መንገድ መባረክ አቦላ አንድ ሰው ይሁንለት ይሁንለት አሜን ራዘ ጋቫንታ ኢላብራሶ ከቴ አሜን ጃጋዳ ሴካቲያና አባሸሎ ቦሮሶኖ አሜን ነው ወይ በሌላ መንገድ የምታከብሩት ጌታ በእውቀት በገንዘብ የምታገለግሉት ጌታ አሜን በሌላ መንገድ ለመራቹ ወዶ ነው የጠራቹ አሜን ወጥመድ አዘጋጅቶ በሚጠብቁት ሰዎች እጅ ውስጥ እንዳንገባ አሜን ባነደዱት እሳት ውስጥ ገብተን እንዳንቃጠል አሜን በቆፈሩት ጉድጓድ ውስጥ ገብተን እንዳንቀበር አሜን በሌላ መንገድ አሜን በሌላ መንገድ አሜን በሌላ አቅጣጫ አሜን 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 እግዚአብሔር በሌላ መንገድ ይመራቸዋል አውችለኛል ጌታ እግዚአብሔር በሌላ መንገድ ይመራሻል አሜን እግዚአብሔር በሌላ መንገድ ይመራሃል አሜን እግዚአብሔር በሌላ መንገድ ይመራቸዋል አሜን ያልቀጠርከው ጠበቃ አይከራከርልህ ንግድህ ሲበላሽ ትዳሬ ሲፈርስ ሲወጣና ሲወርድ አታየኝም የምትሉ ሰዎች ገንዘብ ላይ እግዚአብሔርን ካላነገስክ ሲበላሽ እንዴት እግዚአብሔር ይከራከርልህ እሱ ከራሱ ጋር ከሚሰሩት ጋር ነው የሚሰራው በእግዚአብሔር ዓለም ኮኔክሽን ሊኖረው ይገባል ብቻችሁ የምትጠቀሙት ከሆነ እግዚአብሔር ተወጣ ይላል አይከራከርልም እንዳልኳችሁ ነው ያልቀጠርከው ጠበቃ አይከራከርልም ትዳሬ ላይ አንተ ንጉስ ነህ ስትል እግዚአብሔር ትዳርን ይጠብቃል አግልግሎቴ ላይ አንተ ንጉስ ነህ ስትል እግዚአብሔር አግልግሎትን ይጠብቃል ገንዘቤ ላይ አንተ ንጉስ ነህ ስትል እግዚአብሔር ይከራከርልሃል ባላችሁ ነገር እግዚአብሔርን አስቀምጡ እግዚአብሔር በሌላ መንገድ ይመራቸዋል አሜን መስጠት የሚባለው ነገር የሚጀምረው በእምነት ነው እምነት የሌለው ሰው አይታዘዝም የማይታዘዝ ሰው አይሰጥም የማይሰጥ ሰው አይባረክም ይሄ ነው ካልኩሌሽኑ በተቃራኒ ስታዩት የሚያምን ሰው ይታዘዛል የሚታዘዝ ሰው ይሰጣል የሚሰጥ ሰው
يباركال أرات نتب يهينو كالكوليشن ويابرام يوت آمنة تاززة ست تبارك أبرام آمنة step 2 تاززة من رأي تاززو بستر جنو يولدون لجون زيابير ستاين بلو بتا يكا جزي منالي تاززة سلة تاززة دقمو ست سلة ستس تبارك غانال يلجون أنغت ليك أورت سلة زيابير دمس أسمو أبرام هوي لبهن أي چالو يساكن انداتنا كاو الزاقة اللي يتزاقاج مزاحف كدوس من الال اكزيابير يازاقاج امين نو وي اكزيابير يازاقاج اكزيابير لما نوم يازاقاج لم يامنوت لم يتاززوت لم يسطوت نو اكزيابير ميازاقاج لم يتازز سونو ميازاقاج لم يسط سونو اكزيابير ميازاقاج اكزيابير كينيا يدبك او نگر كلل اينيا كاكزيابير من ندبك او نگر يلم